كاروات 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 مالتي ميديا عندنا تشود يا شوكيان دامانكيا برغرام تكذاتيوش شوكيان دامانكا چنن دتلم مدو متوال داري من التكامو مانكيا چننو كزيم كزام جلف جلف يادر رغ ناتنو لمازنانات عارف عارف جواتاو چنن دن اللاب شمتنال عبرا چون كو يوتو دتالاجو لايك شير انديوم سابسكرايب ማድረጋችሁን አትርሱ የደወሉን መልእክት ተጫኑልን ኮሜንታችሁን መንጠብቃለን ካሚቲ ተባለ ተፈራችን ልጅ ከባድ ጥፋት ያጠፋና እስር ቤት እድሜ ልክ ይፈረድበታል የእስር ጊዜውን በማረሚያ ቤት ያሳለፈ ይያለ አጎት ታሟል ኩላሊቱ ፌል አድርግ ነው ምናምን ሲባል እኔ ሰጠዋለሁ ይልና ከእስር ቤት ፖሊሶች ጋር ዶክተሮች ተነጋግረው ወደ ሆስፒታል ዘውት መጥተው ላጎቱ ኩላሊት ይለግሳል የሆነ ጊዜ ላይም እንደዚሁ ቃሚቲ ትርፋንጀ ተብሎ ታሞ ዶክተሮች መተው ያሰጡታል ከዛ ሆስፒታል ሄዶ በቀዶ ጥገና ትርፋንጀቱ ይወጣለታል እንደዚህም ከሆነ ጊዜ በኋላ ቃሚቲ ግር ታሟል ተብሎ ሐኪም ቤት ይሄዳል ከእስር ቤት ተወስዶ ከዛ ይጉሩ ይቆረጣል ይጉሩም ይቆረጣል እያለ ደግሞ የሆነ ታይም ላይ እንደዚሁ እጁን ያመውና እጅ ይቆረጥ ይባላል ዶክተሩ እጁ መቆረጥ አለበትልና እጁ ይቆረጣል ሁሉ ጊዜ ዞት የሚሄደው ከፖሊስ ከእስር ቤት ዞት ከማረሚያ ቤት ዞት የሚሄደው ፖሊስ ዶክተሩን ይጠራውና ዘበርናችሁ ዴ ከዚህ ልጅ ጋር ይለዋል ከማን ጋር ከእስረኛው ጋር አሁን እጁን ይቆረጥከው አይደለንም እና ዘመድ ካልሆናችሁ ምንድነው ልጁን እኮ ቀስ በቀስ ከእስር ቤት አስወጣው እንዴ በከፍል ቆጥቷል አሁን እኮ ይቀረው አንድ አይኑና አንድ ጉሩ ብቻ ነው ምን ሆነ ነው ልጁን እኮ ቀስ በቀስ ከእስር ቤት አስወጣዋል አለ ተምራት ያንጓልለን ሁላችሁም ታቆታላችሁ ያኔ እሱ የታሰረ ሰዓት ቴዲ አፍሮም አብሮት ነበር የታሰረው ቴዲ አፍሮም ምን ይለዋል ቴዲ አንተ ለህዝቡ ታስፈልጋለህ ስለዚህ እኔ ጉንዳን አርጌ አስወጣለሁ ይለዋል ቻላላ አንተ ለህዝቡ ታስፈልጋለህ በኔ ጣለው ጉንዳን አርጌ አስወጣለሁ ተዘጋጅሏል ቻማታ ላይ እኔ ጉንዳን አርጌ አስወጣለሁ ይለዋል ይሄንን ሰክሰው የሰማ ፖሊስ አለ ውጪ ላይ ሆኖ ከዛ ለበላ አለቆች ምናምኖች እናገርና ግቢው በትልቁ እንድጠበቅ ይደረጋል ቴዳፍሮ ጉንዳን ሆኖ ይወጣል ተብሏል በቃ ቤቱ እስር ቤቱ በትልቁ እንድጠበቅ ተደረገ ከዛ ማታ ላይ የሆነችን ጉንዳን ያለ የሆነ ፖሊስ ምን ብል ጥሩ ነው ቴዳፍሮ ተነክቶባል እጅ ሰጠ ቴዳፍሮ ተነክቶባል እጅ ሰጠ ለቅቼባ ያለው ቴዲ እጅ ሰጠ ጌታቸው ረዳና ደብረ ጽዮን ጠንቋይ ቤት ይሄዱና አባብዬ መተናል መተናል በርሶ መጀን ይላል ደዚ እንደማናችሁ አባብዬ እኛነን እኔ ደዚ ናጌቾ ማኛ አንድ ላይ ሆነን እንደማናችሁ አላወቋችሁ ያኔ ጦርነቱን ታሸንፋላችሁ ብለህን አስጀምርህን ኦኬ አስታወስኳችሁ እና ተሸነፋችሁ ይላችኋል ኧረ አልተሸነፍንም እንዴት ተብሎ አሁን ይኸው በድርድር ምናምን እየጨረስን ነው ኦኬ አሪፍ ነው እናውም ላርግላችሁ ያውም ሰውየው ጋር ስለምንሄድ ስለኛ ምን ያሰበ እንደሆነ ቀድመን እንድንጠነቀቅ ነበር እንድታቀለን ማነውሱ ያው አንድ ሰው ነው ሌላ ማን አለ አብቹ ነው ኦኬ እና ጆሮው ልትፈንላችሁ ይላችኋል አረ ሰው ይበናት ሰውስ መጀመሪያ መስሚያጥጥ ነው አሁን ደሞ ጆሮውን ደፍነለት ይልብልብ ነው ሰው አረ በእናት ቀይርልን ይነታል አንዷን እንዲው ባሏ በጣም ያማራታል ያመሻል ይጣጣል መቼ ነው ቆይ መጠጥ መታቆመው ትለዋለች ለንጋሪሽ አይደልኔ ብቆም ባልቆም መጠጥ አላቆም እረፊው በቃ ይላታል ሽማግሌ ተሰበስባለች ቄስ ትጠራለች ምንም የሚቀየር አይነት አይደለም በዛ ላዝለውት ነው የሚመጣው የባልሽ እድሜ ስንት ነው የህዝብና ቤት ቆጠራ ላይ የባልሽ እድሜ ስንት ነው ስሏት ቀን ቀን 40 ነው ማታ ማታ 4 አመት ነው አለች እንዴት ይሏታል ቀን ቀን በግሮ ይዳል ማታ ማታ ታዝሎ ነው የሚመጣው አንዱ በዛ ላይ ደግሞ ያስቸግራታል እንዴ ማታ ማታ እንዲሁ ሰወር ይያለ ሰራተኛ ጋር ይገባል የሆነ ቀን ይዘዋለው ትላውና የሰራተኛዋን ክፍል ታስወጣትና ሷን የራሷ ክፍል ታስተኛታለች ሌላ ክፍል ስር ታስተኛታለች ከዛ ሷ የራሷ ክፍል የሰራተኛዋን ክፍል ትሄድና ትተኛለች ከዛ ጅሬ ይመጣል ይመጣና
ከዛ ምንም አላለችው እስኪ ጨርስ ጠብቃ መብራቱን ታወራና ያስኩ ስትለው ማንቦን ጥሩ ነው ዘበኛቸው አንዱ የባል ምሽብ ይሄድና መሰንቆ ተጫዋቹ ተቀበል ይለዋል ግብር 70 ሺህ መጥቶብኝ 50 ሺህ ከፈልኩኝ ገበር 70 ሺህ መጥቶብኝ 50 ሺህ ከፈልኩኝ ይላል መሰንቆ ተጫዋቹ እባክህን አንተ ቀሪው ሙላልኝ ይላል መሰንቆ ተጫዋቹ ገጠሙን ከሆነ እንወላላለሁ ግብሩን ከሆነ ግን ራስ ሙላና ከረል እንዴት ነበርሽ ከና ማንኪያችን እንደተመቻቹ አንጠራጠርም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን ላይክ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ የደወላን ምልክት ተጫኑልን ሐሳብ አስተያየታችሁን እንቀበላለን ከና ማንኪያችን በሚቀጥለው በሌላ ዝግጅት እንዴት ነበርሽ ከና ማንኪያችን እንደተመቻቹ አንጠራጠርም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን ላይክ ሼር እንዲሁም ሰብስክራይብ